መንግስት በሀገራችን የተለያዩ አካባቢዎች የሚፈጠሩ ግጭቶችን ልባት እንዲያገኙና የዜጎችን ሰላምና ደህንነት ለማስጠበቅ መስራት አለበት ሲል የመላው ኢትዮጵያ አንድነት ድርጅት መኢአድ አስታወቀ። ተፎካካሪ የፖለቲካ ፓርቲዎችም ለሀገራዊ መፍትሄዎች በጋራ መስራት አለብን ሲል ፓርቲው ጥሪ አቀርቧል። መኢአድ ኢትዮጵያ ያሰበችው ብሔራዊ ምክክር ውጤታማ እንዲሆን የበኩሉን ሚና እንደሚወጣ በሰጠው መግለጫ አስታውቋል። ለባዘዘው መኮንን ዘገባ እንዷለምናን። በቅርቡ 9ኛ መደበኛ ጠቅላላ ጉባኤውን ያደረገው የመላ ኢትዮጵያ አንድነት ድርጅት መኢአድ ጉባኤውን ሲያደርግ በርካታ ችግሮች ገጥመውት እንደነበር ገልጿል። አሸባሪው ህወሓት የከፈተው ጦርነት፣ የማያባራው የኦነግ ሸኔ ጥቃትና በደቡብ ክልል በተፈጠሩ ወቅታዊ ችግሮች የፓርቲው አባላት አዲስ አበባ በተካሄደው ጉባኤ ለመሳተፍና ከጉባኤው ጊዜ በኋላ ወደ አካባቢያቸው ለመመለስ ፈተና ገጥሟቸው እንደነበር ፓርቲው ያትታል። ሆኖም ግን የነበሩ ፈተናዎች ፓርቲው በጽናት ማለፉን የፓርቲው ፕሬዚዳንት አቶ ማሙሸት አማረ ገልጸዋል። በተለይም ከቤንሻንጉል፣ ከአማራ ክልልና ከኦሮሚያ ክልል የሚመጡ አባሎች በየመንገዱ በሚደረገው ለምሳሌ ጓጽዮን ላይ መንገድ ይዘጋ ነበር። ቤንሻንጉል ያው እንደምታውቁት እስካሁን ድረስ ከአሶሳ አዲስ አበባ ያለው መንገድ ዝግ ነው። ዞሮ በጎጃም ነው እንዲመጡ የተደረገው። ከጅማና ከባሌ የሚመጡት መንገደኞች፣ በተለይ ከጅማ የሚመጡት ደግሞ በጣም ብዙ ቦታ ላይ እያጉላሏቸው እየዘጉ እያሳደሯቸው ነው የመጡትና ይሄ ጠቅላላ ጉባኤ ዝም ብሎ የሄደ እንዳልሆነ ለማሳየት የፈለግንበት ነው። በሀገራችን የተለያዩ አካባቢዎች በሚፈጠሩ ግጭቶች የዜጎች ሕይወት መጥፋት፣ የአካል ጉዳትና መፈናቀል እየደረሰባቸው መሆኑን የገለጹት የፓርቲው ተቀዳሚ ምክትል ፕሬዚዳንት አቶ አብርሃም ጌጡ መንግስት የዜጎችን ሰላምና ደህንነት ለማስጠበቅ ግዴታው እንዲወጣ ተፎካካሪ ፖለቲካ ፓርቲዎች የገጠመውን ሀገራዊ ፈተና ለማለፍ በጋራ መስራት አለብን ሲሉ ጥሪ አቅርበዋል። ዛሬ በሀገራችን በሁሉም አካባቢዎች የሚፈጠረው የሰላም እጦት መልስ የሚሰጥ በየደረጃው ያለው የመንግስት አመራር አለመኖር ተጠያቂነቱን ከምንጊዜውም በላይ ያጎላዋል። በመሆኑም ለቀጣይ የትግል ጊዜያት የመኢአድን ጥንካሬ የተገነዘባችሁ የአገር አቀፍና ክልላዊ ፓርቲዎች ከመኢአድ ጋር ለመስራት ጥሪውን ያቀርባል። በየደረጃው የምትገኙ የጸጥታ አስከባሪ አካላት የህዝባችሁን ሰላምና ደህንነት እንዲሁም ለሀገሪቱ ሉዓላዊነት መከበር የምናደርገውን ትግል ተገንዝባችሁ ህጉ በሚፈቅደው ሁኔታ ብቻ ህዝባችሁን ታገለግሉ ዘንድ ጥሪያችን እናስተላልፋለን። የመላው ኢትዮጵያ አንድነት ድርጅት መኢአድ የብሔራዊ ምክክር ኮሚሽን መቋቋም እንደሚደግፍና ምክክሩ ስኬታማ እንዲሆን የበኩሉን አስተዋጽኦ ለመወጣት ቁርጠኛ መሆኑን ፕሬዚዳንቱ አቶ ማሙሸት አማረ ተናግረዋል። ኢትዮጵያ ብሔራዊ መግባባት እንደሚያስፈልጋት 30 ዓመት ሙሉ ያላቋረጠ የመኢአድ አጀንዳ ነው። በዚህ ላይ የእኛም የኖረን ሀሳብ በደስታ የምንቀበለው ውይይቱ እንዲጀመር ፑሽ የምናደርግበት፣ ለውይይቱ የሚሆኑ ግብአቶችን የምናበረክትበት፣ ፓርቲያችን ሳይሆን ኢትዮጵያን ማዕከል አድርገን ሀሳብ የምናቀርብበት፣ ለኢትዮጵያ የሚጠቅምና ወደፊት ደግሞ ለመጪው ትውልድ መደላድል ፈጥረን የምናልፍበትን ስርዓት የምናመቻችበትና አሁን ያለው ችግር እስከ ዛሬም አሉ የሚባሉት ትርክቶች ሁሉ የሚታረሙበት፣ በዚህ ህገ መንግስትና በዚህ ፌዴራሊዝም አወቃቀር የመጣው ችግር ሁሉ እርምት የሚወስድበት፣ ኢትዮጵያ የምትሻገርበት ነው ብለን እኛ ተስፋ እናደርጋለን። ለዚህም ደግሞ ዋጋ የሚያስከፍልም ከሆነ ዋጋ መክፈል አለብን። የመላ ኢትዮጵያ አንድነት ድርጅት መኢአድ የሚገጥሙ ፈተናዎችን ለመወጣት የሀገርን ሰላምና ደህንነት ለማስጠበቅና በሌሎች ሀገራዊ ጉዳዮች ከገዢው መንግስት ጋርም ሆነ ከሌሎች ተፎካካሪ ፖለቲካ ፓርቲዎች ጋር አብሮ ለመስራት ቁርጠኛ መሆኑን አሳውቀዋል።